ጭራሽ ውሃ መስመር ነው እንጂ ውሃ ተጠቅመንም አናውቅም። ከተዘረጋበት ቀን ጀምሮ ውሃ የሚባል ነገር የለም። አሁን 4-5 አመቱ ነው። 6 ወር አልቆ 6 ወር ምንም ውሃ ወርዶ አያውቅም። ማታም ቀንም ማለት ነው። ከነዚህ 25 የውሃ ማሰራጫ ቦኖች ውስጥ 12ቱ አገልግሎት እየሰጡ አይደለም። እቺ ውሃ ተቆርቅራ ውሃ አታውቅም። በቃ ዋው እየወረደ ነው ግን አልቆጠራም ስሉ ሄጄ እዛ አመለከትኩኝ። ይሄ ቆጣሪ ከቆመ 1 አመት አካባቢ ነው። ሰዎችም አመልክተዋል። ለኦዲትም አመች አለ። ቆጣሪ የማይቆጥሩ ቆጣሪዎች በስፋት አሉ። ከሁለገባ ወደዚህ የመጣው በመዋ የተደራጀ የተደገፈ ነገር አይደለም። ጤና ይስጥልኝ የአይናችን የምርመራ ዝግጅት ተከታታዮች እንደምን ሰነበታችሁ? በዛሬው የምርመራ ዝግጅታችን ባህላባ ቁሊቶ ከተማ አስተዳደር ስር በሚገኘው የውሃ አገልግሎት ድርጅት የአገልግሎት አሰጣጥና ተያያዥ በሆኑ የተቋሙ የአሰራር ችግሮች ላይ ያተኮረ ዝግጅት ይዘንላችሁ ቀርበናል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን እንድትቆዩ የአክብሮት ግብዣችን ነው። በደቡብ ኢትዮጵያ ክልል ስር የሚገኘው የሃላባ ቁሊቶ ከተማ አስተዳደር በ3 ቀበሌዎችና በ12 ቀጠናዎች የተዋቀረ ሲሆን በአሁኑ ወቅት ከ90,000 ህዝብ በላይ እንደሚኖርበት ከከተማ አስተዳደሩ የከንቲባ ጽህፈት ቤት ያገኘነው መረጃ ያሳያል። ይሁን እንጂ በከተማው ብቸኛ የሆነው የውሃ ማጣሪያና ማሰራጫ በ2004 ዓ.ም ሲገነባ ታሳቢ ያደረገው በወቅቱ የነበረውን 30,000 የሚጠጋ የህብረተሰብ ክፍል ብቻ ነበር። ዛሬ ላይ በከተማው የሚገኘው አብዛኛው የህብረተሰብ ክፍል የንጹህ መጠጥ ውሃ ተደራሽ እየሆነለት ግን አይደለም። አሁን አመት ከምናምን ይሆናል ይህን ውሃ መጀመሪያ የዛሬ 15 ዓመት ነው ሲንከፍተው ሲጀመር በዚህ ሁኔታ ነበር እንዲወርድ የተደረገው። ከዛ በኋላ ደግሞ እየቀነሰብን ሲሄድ አሳጠር ነው ወደዚህ ቀየር ነው። በዚህኛውም የወረደ ምንም መፍትሄ የለውም። እስከ ዛሬ ድረስ ያው ነው። መንጠባጠቡ ራሱ የለንም። ዝቅ ካለ ምናልባት የተሻለ ነገር ኖሮ አለው በማለት በማለማዊ ያሰረግ ነው። ከዛ በኋላ ራሱ ጠፋ። ውሃ ጉዳይ 13,000 አውጥተን መስመሩን ዘርግተን አምጥተናል። ውሃውን አላገኘንም። መስመሩ ባለው መስመር ይሁን ባለሙያ ይሁን በውሃው ላይ ያለው ችግር ይሁን ችግሩም የሚፈታ ሰው የለንም። ጠይቀናል። እስከ ቢሮ ደግሞ በየቀኑ ነው በየሳምንቱ ነው የምንሄደው። ጥያቄ እናደርጋለን። ውሃ ችግር አለን ይላል። የእናንተ ውሃ ችግር የዛሬው አይደለም የአመታት ነው ይፈታል ይላል። የተፈታ ነገር ቆራጃ ርከን ቀደው ይገፋ ይገፋ መጣው የጉልበት እያረፍ እያረፍ ከመጡ ወደዛ መጣው እና አደረስ ግዛ አወረድኩ ነው። አሁንም ድጋሚ ሄድኩ ወደዛ። ከዛ በጣም ውሃ ሁለተኛ ዙር ነው መጣ። ውሃ በጣም ነው የማቸግረው። በጣም እኔ እዚህ ሰፈር ከገባ በኋላ ሃላባ ከገባ በኋላ እንትን ማረፍ አይችልም። ሁሌ ነው ማመጠበቅ። ሁሌ ትምህርት መማር እንኳን አልችልም። በከተማው በተለይም በዋንጃና ደነቤ ቀበሌዎች እንዲሁም በተለምዶ ማዘጋጃ ተብሎ በሚጠራው አካባቢ የንጹህ መጠጥ ውሃ ችግር ከ6 ወር እስከ 2 ዓመት ድረስ ምንም አይነት ውሃ በተዘረጋው የውሃ መስመር ተደራሽ ሆኖ እንደማያውቅ ነዋሪዎች ነግረውናል። እንደምታዩት ነው። ይሄ አሁን እዚህ ጋር ደርቋል። ደርቆ ነው ያለው። ምንም ውሃ ጠብም አይልም። ቆየ 6 ወር አልቆ 6 ወር ምንም ውሃ ወርዶ አያውቅም። ማታም ቀንም ማለት ነው። በፊት እንዳልኩ በ6 አመታት ውስጥ አንድ ቀን በሳምንት አንድ ቀን ወይ 2 ቀንም ሊመጣ ይችላል። ያቺን ቀን ጠብቀ እሱንም ቀንም ሙሉ አይደለም፣ የተወሰነ ሰዓት ይመጣል። ከዛ በኋላ የለም እና እንደዛ ሆኖብን ያለው። ግን አንዳንዶቹ ከብላቴ ተቸግሮ እንደውም ማስመጣቱን ትተው ለማጠብም እዛ ድረስ ወስዶ አጥቦ ውሎ ይመጣሉ። ከውሃ ችግር የተነሳ የዚህ ሰፈር ሰው በጭራሽ ውሃ መስመር ነው እንጂ ውሃ ተጠቅመንም አናውቅም። ሁለተኛ አመቴን ያስኩ ውሃ የለም። ውሃ የምሉት ነገር የለም። የውሃ ችግር በጣም ችግር ነው። ልብሰ ሁሉ ቆሽሾ ቁጭ ብሏል ተከምረው። ገና ሄዶ የትም ሄዶ ነው አጥቦ ማመጡት። ያም ውሃ የለም፣ እዛም ችግር ነው። ክፍያው ያን ያህል ነው፣ ውሃ የለም ይሉናል። ያ ተገዝቶ መተ ግዢ ውሃው ተመጣ ነው። ውሃ ችግር ነው፣ በጣም ችግር ነው። ታዲያ ውሃ በቧንቧ መስመር ከሌለ ከየት ነው ውሃ የምትጠቀሙት? ታች ቦናሻ ተራ የሚባል አለ፣ ታች ማርያም ሰፈር። ከዛ ለገዝተን ነው የምናመጣው።
ነው። በግዢስ በቀን የሚያወጡት ገንዘብ ምን ያህል? በቀን የማወጣውን እንግዲህ ልጄ ነው ከፋይ ስንት ወደ 500 የሚያወጣሉ። አሁን መዘጋጀ ሄደናል እኛ ውሃ ሊማት ሄደን ስንጮም፣ አረ ምንም ችግር የለም ስምሽ ማ ነው ምን የት ነው ቀበሌ እያወቁ እንዲህ እያሉን እኛ ለፍሊፈን ምላሳችን ደርቆ እንመጣና ነገ ከዛሬ ይሰሩልናል ብለን ይቀዳልናል ብለን እናያለን። እነሱ ለፊትና ለአድሎ ለጥቅም ወይ የሆነ ነገር ለሚያገኙበት ሰፈር ነው የሚቀዱት። እኛ ዘላለም ዓለም የአንድ ልጅ እድሜ ያስቆጥራል። እኔ እውነቴን ነው የሚለው፣ ይኸው በሁላቸው አጠገብ ነው የሚሰጥ። አሁን እነሱ ጋሼ አራት ዓመት ምናምን አሉ እንጂ ወላሂ እኔ በሃይማኖቴ የሚላለው አራት ዓመት ቀላል ነው አይደለም። በቃ ጭራሽ እቺ ቦታ ተቆርቅራ ውሃ አታውቅም። በቃ በ2004 ላይ የተሰሩ የውሃ ስራዎች ነው አብዛኛው። ለዚህ ተጨማሪ ያስፈልጋል ማለት ነው። 2004 ላይ የነበረን የህዝብ ብዛት ቁጥርን ስናይ ወደ 30,000 ህዝብ አካባቢ ነው የነበረው። አሁን ወደ 91,000 አካባቢ ደርሷል ማለት ነው። ፍላጎቶች አሉ ከተማ ውስጥ ያለው። ከተማ ከሆነ ብዙ የነዋሪ ቁጥር ይጨምራል። ብዙ ግንባታዎች አሉ፣ ብዙ ኢንቨስትመንት ስራዎች ይኖራሉ። ብዙ ስራ አጦች በስራ ላይ የሚሰማሩበት አካባቢ ነው። ሌሎች አገልግሎት የሚሰጡ ተቋማት ሁሉ ይህን ውሃ ይፈልጋሉ። ለዚህ ይህን ደግሞ በተቻለን መጠን ከተማችንም ስናይ በፈርጅ ሁለት ደረጃ ላይ ያለው ከተማ ነው። አሁን ባለንበት በጣም ብዙ ማስራት የሚጠበቅበት ነገር አለና ለዚህ ይህን ታሳቢ በደረገ መልኩ ምንድን ነው ማድረግ አለብን የሚሉ ነገሮችን በክልልም በዞን ደረጃ የጋራ አቋም ተይዞ ጥናት መደረግ መቻል አለበት በሚል የተጠኑ ጥናቶች አሉ። ለዚህ ውሃውን ከዚህ ፊት በነበረው ሰዓት ላይ የነበረው የህዝብ ብዛት አለ፣ አሁን ባለንበት ደግሞ ያለው የህዝብ ብዛት አለ። ሶስተኛ ላይ ደግሞ ይህ ህዝብ ማግኘት ያለበት ሌትር መጠን አለ። በቃ ይህን ከማግኘት አንጻር ምን ያህል ደረጃ ነው አለን ብለን ስንል በጣም ብዙ መሰራት አለባቸው ስራዎች ስላሉ የጥናት ስራዎች በክልሉ እንዲጣና ደብዳቤዎችን የተለያዩ ነገሮችን መሟላት አለባቸው። ነገሮች ተሟልቶ የጥናት ስራ ተጠምቷል ማለት ነው። ይህ የህዝብ ችግር ለረጅም ጊዜ ከአመታት አመታት እያደገ የመጣው የህዝብ ፍላጎትና የከተማ እድገትን ተከትሎ የውሃ አቅርቦቱ ከህዝቡ ፍላጎትና ከከተማ እድገት ጋር የሚመጣጠን ስራ በየጊዜው ባለመስራቱ ምክንያት የሚፈጠሩ ችግሮች ናቸው እና አሁን ካለው ከህዝብ ፍላጎትና ከእድገት ጋር የሚሰሩ ስራዎች ተመጣጣኝ ካለመሆን ጋር የተፈጠረ ችግር ነው። በሌላ በኩል በከተማው በፈረቃ ውሃ ተደራሽ ከሚሆንላቸው በሌንዳ ሙራሳና በሌሎችም ቀበሌዎች የሚገኙ ከ1800 በላይ ደንበኞች ከ3 ወር እስከ 72 ወራት ድረስ ከ1.3 ሚሊዮን ብር በላይ ገቢ መሰብሰብ አልተቻለም። ለዚህም ዋነኛ ምክንያቱ ተበላሽተው አገልግሎት መስጠት ያቆሙ የውሃ ቆጣሪዎች ባለመቀየራቸውና የቆጣሪ ንባብ ባለመደረጉ እንደሆነ የቀድሞው የደቡብ ክልል ዋና ኦዲተር በተቋሙ ከ2011 ዓ.ም እስከ 2015 ዓ.ም በተከናወኑ ተግባራት ላይ ባካሄደው የክዋኔ ኦዲት አረጋግጧል። ውሃ አለ፣ ቆጣሪው ይሽከረከራል፣ ግን ቆጣሪው እየቆጠረ አይደለም፣ እየሰራ አይደለም አይደል? እሱ ምን ማለት ነው? እንደባለሙያ ነገር የቆጣሪ አይነቶች አሉ። ለምሳሌ እቺኛ ተርባይነር ጌር የምትባላለች፣ እሷ ትሽከረከራለች፣ ግን እነዚህ የቁጥር ጌጆቹ አይቀይሩም። ያ ማለት ቆጣሪው እቺኛ ጌሯ ትሽከረከራለች፣ ቆጣሪው ግን ንባቦቹ 1 ሜትር ኪዩብ፣ 2 ሜትር ኪዩብ፣ 3 ሜትር ኪዩብ እያለ የሚሄደውን የነሱን የወተር ኮንሰምፕሽኑን አይገልጽልንም። ግን ተርባይነሯ ተርባይን ታረጋለች። አንዳንድ ዩንሶ የሚባለው ወይንም ይው ትላልቅ ቆጣሪዎች አሉ። እነሱ ይሄ ተርባይኑ አይሽከረከርም፣ ቁጥራቸውም በዛው ልክ አይቆጥርም። ግን እነዚህ አሰራራቸውም ነው እንደዚሁ ነው። ቆጣሪ የሚጠቀሙትን የውሃ መጠን በትክክል እየቆጠረ አይደለም። አዎ ውሃ ይጠቀማሉ፣ ነገር ግን ቁጥሩ አይቀየርም ማለት ነው። ምን ያህል አመት ሆኖ እንደዚህ? አንድ 2 አመት ከምናምን 3 አመት ይሆናል። ውሃ ያገኛሉ፣ ነገር ግን ቆጣሪው እየቆጠረ አይደለም። ምን ያህል አመት ሆኖ ቆጣሪው መስራት ካቆመ? 3 አመት ይሆናል። ማለት ውሃ ይወርዳል፣ ቆጣሪ አይቆጥርም ብሎ አንድ መጀመሪያ አንድ ኡስታዝ ነበሩ፣ መጥተው ያዩ ይሄን ነገር ሄደሽ አመልክቺ፣ ውሃው እየወረደ ነው ግን አልቆጠረም ስሉ ሄጄ እዛ አመለከትኩኝ። ይሄ አሁን የምንገኝበት ዩኒቨርሳል አካዳሚ ይባላል። ይሄ ቆጣሪ ከቆመ 1 አመት አካባቢ ነው።
ሰዎችም አመልክተዋል ይቀየረልን የሚል ያው እኛ ቆጣሪ ማምጣት ካቆምን ቆይቷል አዲስ ቆጣሪ ማስመጣት አቁመናል ከውሃ አጥረቱ ጋር በተያያዘ ማለት ነው በዛ ምክንያት ነው ይሄ ነገር የዘገየባቸው እነሱም አመልክተዋል ያንን እየተጠመቀ አሁን ደግሞ ውሃውም አለ በቋሚነት ውሃ ያገኛሉ ነገር ግን ቆጣሪው ቁጥሩ 600 ላይ ቆማለች እንደዛ ነው ስለዚህ አሁን እነዚህ ሰዎች ውሃ እንዴት ነው እናንተ አንብባችሁ የምታስከፍሉት ይቻላል ሳታነቡስ የዋጋውን ተመን ማውጣት ይቻላል እንደዛ አስካውን አልተሰራም የቆጣሪ ኪራይ አሁን ቆጣሪ በሚያስቀይሩበት ሰዓት ላይ መጀመሪያ የሚጠቀሙት ኮንሰምፕሽን አለ እሱ የ6 ወር ኤስቲሜሽን ይወሰድና ለቆመበት አመት ተካፍሎ የተጠቀሙበትን የውሃ ኮንሰምፕሽን ይከፍላሉ ነገር ግን እችን የቆጣሪ ኪራይ በየወሩ ይከፍላሉ ስለዚህ አሁን የተጠቀሙበትን የውሃ ሳይሆን የቆጣሪ ሂሳብ ይከፍላሉ ግን ቆጣሪው በሚቀየርበት ሰዓት ላይ በየቆመበት አመት በአጠቃላይ ከመጀመሪያው ኤስቲሜሽን ተሰርቶ የነሱን ኮንሰምፕሽን ተወስዶ ይከፍሉና ከቆጣሪው ጋር አንድ ላይ እንትን ይላል ቆጣሪ በሚያስቀይሩበት ሰዓት ላይ ማለት ነው የውሃ አገልግሎት ያገኙ ነገር ግን ቆጣሪዎች የማይመዘግቡ አሉ። ይሄ ደግሞ ለአመታት የተሻገረ ችግር ሆኖ አሁንም ቀጥሏል። እነዚህ ቆጣሪዎች በአግባቡ ውሃ አልመዘገቡ ማለት መንግስት ማግኔት የሚገባውን ገቢ በአግባቡ እየሰበሰበ አይደለም ማለት ነው። ይሄንን ማስተካከል ደግሞ የተቋማቸው ኃላፊነት ነውና ለምንድን ነው ተግባራዊ ማድረግ ያልተቻለው? ቆጣሪ የማይቆጥሩ ቆጣሪዎች በስፋት አሉ። ቶሎ ነው ወደ እንትን ወደ አልጌነት የሚቀየሩት ይበላሻሉ። እነዚህን ጥራታቸውን እንጠብቅ በየጊዜው በየ6 ወሩ ማጠብ ይፈልጋል እነዚህ ቆጣሪዎች ማለት አንደኛ ህዝቡም ጥቆማ አይሰጥም እነዚህ የሚቆሙ ቆጣሪዎችን ቶሎ እንዲቀየሩለት ጥቆማ ካለ መስጠት እኛ ካለ ደም በከር ህዝቡ ወደኛ መጥቶ ከኛ ጋር በደንብ አስፈላጊውን አገልግሎት አግኝቶ እነዚህ የማይቆጥሩ ቆጣሪዎች እንዲቀየሩለት የሚያደርግ ህብረተሰብ መፍጠር ያስፈልጋል ስለዚህ እኛ መረጃ ከቆጣሪ አንባቢዎቻችን በሚወስደው መረጃ መሰረት መረጃው ይሰበሰብ ተሰብስቦ ይመጣና እኛ ጽፈት ቤት ላይ መረጃዎቹ ተተከደራጁ በኋላ በየቀበሌው አሁን ትኩረት አድርገን እየሰራ ነው እየሰራንም ያለንበት የማይቆጥሩ ቆጣሪዎች የቆሙ ቆጣሪዎች አልጌ የሰሩ ቆጣሪዎችን የማስተካከል ስራዎችን እየሰራ ነው ለምሳሌ ባለፈው አመት ላይ 238 ቆጣሪዎችን በየቦታው በጣም ዋጋም ያስከፍል ወይ ደግሞ እኛን ተቋም ሊጎዱ የሚችሉ ቆጣሪዎችም በመለየት ከገቢያችንም አንፃር ትኩረት አድርገን እንሰራለን። ይሄ ያልተሻገርነው ችግር ነው ማለት ነው። ውሃ ያገኙ ነገር ግን የውሃ ቆጣሪው በአግባቡ መቁጠር ስላልቻለና ስለተበላሸ በአግባቡ መንግስት ማግኘት የሚገባውን ገቢ እየሰበሰበ አይደለም። እዚህ ላይስ ለምንድን ነው ቁጥጥር ማድረግ ያልተቻለው? በቦርድም ይሄ ነገር ተገምግሟል። በቦርድ ተገምግሞ የተቀመጠ አቅጣጫም አለ። ዋው የተጠቀመው ካል መክፈል መቻል አለበት። ማስከፈል ማችል ከሆነ ግድ ምን እንላቸው ችግሮች ማፍታት አንችልም። ተቋሙ በራሱ ነው መንቀሳቀሰው። ውስጥ ችግሩም ሊፈታ የሚችለው በራሱ ነው። ስለዚህ ይሄ ከሆነ ደግሞ ያ ውስጥ አቅምን ማሳደግ ግዴታ ስለሆነ እነዚህ ችግሮች በተወሰነ መልኩ የነበሩት ናቸው። ትክክልም ነው። ችግሮቹን ለማፍታት ግን ግድም አደራጀ ምን እንላቸው ኮሚቴዎች ጎን ለጎን ይሄንም ጭምር አደራጅተናል። ቆጣሪም ጭምር እንደከዛ የተደረገበት ሂደቶች አሉ። ያማለጣውንም ችግሩ የለም ማለት አይደለም ችግሮቹ አሉና ግን ቢክነቱ አለ ተባለው ተይከነሱን ወዝደ ለማስተካከል የተመከሩ ሂደቶች የተከዱ ሂደቶች አሉ። አሁን ግን ሙሉ በሙሉ ለማቅረፍ የሚከድበትን አሰራር ይዘን እየሄድን ነው። ሌላውና በቆይታችን ከተመለከትናቸው መካከል በደነበይ ቀበሌ መንደር 28 የሚገኙትና አገልግሎት መስጠት ካቆሙ ከሁለት አመት በላይ ያስቆጠሩትን የውሃ ማጠራቀሚያ ታንከርና የውሃ ቦኖ ይገኙበታል። ለዚህም ዋነኛ ምክንያቱ ሆለገባ ተብሎ ከሚጠራው አካባቢ ያለበቂ ጥናት ከጥልቅ የውሃ ጉድጓድ ተስቦ የመጠጥ ውሃ ለማህበረሰቡ ተደራሽ ለማድረግ የተከደበት ርቀት ውጤታማ ባለመሆኑ ነው። በከተማ አስተዳደሩ ማዘጋጃ ቤት በተገኘ 1.3 ሚሊዮን ብር የተዘረጋው የውሃ መስመር አገልግሎት መስጠት ሳይችል ከጥቅም ውጭ ሆኗል። መቼ ነበር ይሄ የውሃ ማጠራቀሚያ ታንከር እዚህ የተቀመጠው? 2014 ከዛሬ 2 አመት በፊት ማለት ነው። ሰራተኛ ቀጥሮ ራሳቸው ይሄንን ሮቶ አምጥቶ ይሄንን ገነባ። የግል ኮንትራክተር ነው እንትኑን ያለው
መጣ። 6 ወር ከተጠቀምን በኋላ ቆመ። ስለዚህ ከዛ በኋላ ምንም አይነት ምንም ውሃ የለም። እንዴ እንደምታዩት ከዚህ ከሀያ ጋሪ ገዝተን ነው ይሄ ለሰፈር እያዞሩ ነው የሚሸጡ። ከዛ ነው አሁን ለዚህ ሰፈር ሊሸጡ ነው ይሄ እንትኑ ነው ያቆሙት። ስለዚህ አሁን ይሄ የውሃ ማጠራቀሚያ ታንከር ምንም አይነት አገልግሎት እየሰጠ አንድ አገልግሎት የለም። ዝም ብሎ ይሄ እያየን ነው ተሟላ ጥናት አይደለም። አሁን እንደ ተቋምም የነበረው ችግር አንደኛው ውጤታማ ሆነ ጥናት የማድረግ ነገሮች አልነበሩም። ከዚህ በፊት ባለው ችግሩ ከተከሰተ በኋላ መፍትሄ ለምንድን ነው መስጠት ያልቻላችሁት? እነዚህ ሮቶ ታንከሮች ሲገዙ የህዝብ ሀብት ባክኖ ነው ወጥቶ ነው የተገዛውና ያ ከወጣ ደግሞ ሊጠቀሙ ይገባልና ለምንድን ነው ዝም ማለት ነው የመረጣችሁት? ማለት እንትኑም አቅምም ይፈልጋል የተቋሙ አንደኛ፣ ሁለተኛ ደግሞ ከሱ የተሻለ ለህብረተሰቡ ለሙሉ ከተማው የተሻለ አገልግሎት ይሰጣል ብለን ያሰብነው ላይ ትኩረት አድርገናል። እኛ በዚህ ሰዓት እየሰራን ያለ ነው ሌላ ፕሮጀክት አለ ከሱ ጉርጋ ሳይሆን ከሌላ ከጫምቡላ ከሚባልበት እሱ ላይ ትኩረት አድርገን እየሰራን ነው። ስራውም አሁን እዚህ እስከዚህ እስከ ሪዘርቫሩ የደረሰ መስመር የተዘረጋ አለ። እሱ ላይ ትኩረት አድርገን እየሰራን ያኛው ግን ያው መነሻው ላይ ከአዋጭነት ጥናት ጋር ተያይዞ የተሟላ ጥናት የነበረው ስላልነበረ እንትን ማድረግ አልቻለም። እሱ ላይ ለመስራት የሞከርነው እንትን አልተሳካልንም። ማለት እሱ ጋር ብንሰራው ስራ ኮስቱም ከፍተኛ ይሆንብናል። ሁለተኛ ደግሞ ተደራሽነቱም በምንፈልገው ልክ አይሆንልንም። ለዚህኛው ከዚህኛው አሁን ካለው ጋር ስናነጻጽር እንኳን ይሄኛው በጣም የተሻለ ነው። አንደኛ ቅርበቱ ከዛኛው በጣም ቅርብ ነው። ለዚህ ታንከር ከሁለገባ ወደዚህ የመጣው በሙያ የተደራጀ የተደገፈ ነገር አይደለም። ይህን ገምግመናል። እኛ መገምገም ብቻም ሳይሆን እርምጃም ተወስዷል። ተጠያቂ እንደሆነ ፖለቲካል እርምጃ ብቻ አይደለም ተጠያቂነትም ጭምር እንደሆነ የተደረገበት ሂደቶች ናቸው ያሉት። ለዚህ የትክክል ችግሩ አለ። በእርግጥ በዛ ሰዓት የነበረው እንቅስቃሴ የችግሩን ለመቀረፍ በሚል ሲደረጉ የነበሩ እንቅስቃሴዎች ሊሆኑ ይችላሉ። ነገር ግን ቢሆኑም ጥንቃቄ ሀብት ነው። ችግር አለ። ችግሩን ለማፍታት እስከሆነ ድረስ የተደራጀ ነገር መነሻ አድርገህ ነው ማስራት አለብህ። የተደራጀ ነገር ይዘህ ነው ወደ ስራ ማግባት አለብህ ነው እና ይህን ከማድረግ አንጻር የነበረው ክፍተት ነበረ። ይህን ክፍተት በፈጠሩ አካላት ላይ የፖለቲካ እርምጃ የሚያስፈልጉን በፖለቲካ እርምጃ፣ ህጋዊ እርምጃ የሚያስፈልጉን ደግሞ ህጋዊ እርምጃ የመውሰድ ስራዎች ተሰርተዋል። የሀላባ ቁሊቶ ከተማ የውሃ ችግር እንዳለ ሆኖ በተቃራኒው ደግሞ ከፍተኛ የሆነ የውሃ ብክነት በከተማዋ ውስጥ እንዳለም ለመረዳት ችለናል። አየር የማፈን ነገር ይኖረዋል እና አልጌ መስራት ነገርም ይኖራል መስመር ላይ። ያ ነገር አፍኖ ስለሚይዘው ውሃውን መነሻውን እየከፈትን እያስተነፈስን እንድደርስ የማድረግ ነገሮችን በየጊዜው መስራት ግድ ያስፈልጋል። ለዛ ትኩረት በብዛት ወደዛም ስለሚሆን ጥገናዎቹ ላይ እንትኑ ሊኬጅ በጀመረ ሰዓት ወዲያው ጥገና ለማድረግ ምናልባት ከፍተኛ ሆኖ ውሃው በጣም በሚያባክን ልክ ካልሆነ ለሱ ቅድሚያ ማንሰጥበት ሁኔታዎች ሊኖሩ ይችላሉ። ካለው እንትን አንጻር ማለት ነው። የሚባክኑ ውሃዎች አሉ፣ ሊንኬጆች አሉ። ለምሳሌ አንደኛ ጭቆቆ አካባቢ አይተናል። የዋናው መስመር ማከፋፊያዎችም ላይ አይተናል። ሊንኬጅ ስላለ ውሃ የሚባክኑበት አለ እና ካለው ሰፊ የውሃ ችግር አንጻር እነዚህን ብክነቶች ስለምንድን ነው የማትቆጣጠሩት? እነዚህ ብክነቶች በጣም በከተማ ውስጥ ብዙ ቦታዎች አሁን ከኮብልሶ መሰረተ ልማት ጋር ከተለያዩ ምክንያቶች የተነሳ ሊክ የሚያደርጉ ቦታዎች አሉ። እነሱን በጣም በፍጥነት የተበላሸውን ቶሎ ለማስተካከል ጥረት እናደርጋለን። እነዚህ ነገሮች ከእርጅና የሚነሱ አሉ። የማቴሪያል የእንትን ችግሮች የጥራት ችግሮች ሊኖሩ ይችላሉ። እነሱን በፍጥነት ለማስተካከል በጣም ብዙ ጥረት ነው እያደረገን ያለ ነው። በየቦታው ይፈነዳሉ እነዚህ ቱቦች ላይ ያለ፣ በተለይ ደግሞ ኮብልስቶን አካባቢ ላይ ነው አሁን በጣም እየተቸገረን ያለ ነው። ሌላ መሰረተ ልማት ስሰራ ሌላ መሰረተ ውሃ ልማቶችን እንደገና የማበላሸት ችግሮች ይኖራሉ። እነሱን ግን በተሻለ አቅም በፍጥነት ለመስራት ጥረት እያደረግን ነው። በርካታ ቦታዎች ናቸው ሊፈነዱ የሚችሉት። እቃዎቹ ቶሎ ላይገኙ ይችላሉ። የነዛን እቃዎችን ቶሎ አምጥተን ደግሞ ለምሳሌ ከአዲስ አበባ እስከሚመጣ ድረስ 1-2 ቀን ሊፈስ ይችላል። እሱን ግን ቶሎ ማኔጅ ለማድረግ ለመቆጣጠር እንሞክራልና በደንብ ትኩረት አድርገን ከውሃ ጥረቱም የተነሳ ትኩረት አድርገን ከምንሰራው ስራ የሊንኬጆች ስራ ነው ማለት ነው።
በሌላ በኩል በከተማው የተለያዩ ቀበሌዎች ውሃን በቀላሉ ለማህበረሰቡ ተደራሽ ለማድረግ ይረዳሉ ተብለው የተገነቡት የውሃ ቦኖች የታሰበላቸውን የሐላ አገልግሎት መስጠት ሳይችሉ በቆሙበት አመታት ተቆጥሯል። በአላባ ቁሊቶ ከተማ አስተዳደር ውስጥ ከአመታት በፊት 25 የውሃ ማሰራጫ ቦኖች ተገንብተው ነበር። ነገር ግን ከነዚህ 25 የውሃ ማሰራጫ ቦኖች ውስጥ 12ቱ አገልግሎት እየሰጡ አይደለም። ይህ የምትመለከቱት የውሃ ማሰራጫ ቦኖም በከተማዋ ደነቤ ተብሎ በሚጠራው ቀበሌ በመንደር 28 ውስጥ ላሉ አባወራዎች ውሃ እንዲሰጥ ታስቦ የተገነባ ነበር። ነገር ግን ውሃው መስጠት ካቆመ ከተቋረጠ ድፍን 3 አመታት ተቆጥሯል። የአካባቢው ህብረተሰብም በውሃ ጦት መቸገራቸውን ነው ለመረዳት የቻለው። ወሎ እስከተገነባ ድረስ ያንን እንትን አናረጋግጥ ሰው ስለተጠቀመ ብለን ፋንክሽናሊቲው ላይ መሰራት ያለብን ስራ ሳንሰራ እንትን አንልም። ግን ዋናው ነገር አሁን እዚህ በዋንጃ አካባቢ ላይ እንዲወጣ ያሉ አካባቢ በተለይ አሁን የውሃው ችግር በጣም እንትን ያለበት አካባቢ ላይ ያሉ ቦኖች ላይ ውሃ አይወርድም። እነሱ ላይ ማለት እንትኑ ከፍታ የተወሰነች ከፍታ ስላለች የቦኗ በሱ ላይ መውረድ እድሉ በጣም ጠባብ ነው። ውሃ እሱ ላይ ፎሴቶች ላይ ራሱ አሁን የታችሁ ከሆነ ግቢ ገብታችሁ የታችሁ ከሆነ ሰው በጣም አሳጥሮ ነው የሚጠቀመው። በስታንዳርዱ መሰረት አይደለም። ስታንዳርድ አለው ራሱ የቻለ ፎሴት ቤት ላይ ሲተከል፣ ግን የቦኖቹ ላይ እንትን ማንልበት ምክንያት ውሃ አይወርድም። ቢወርድ እንኳ የሚወርደው ማታ ከሰባት ሰዓት ከስምንት ሰዓት በኋላ ነው። እነዚህ አካባቢዎች ላይ እጥረቱ ስላለም እነዚህ ቦኖቻችን እንግዲህ የተቋሙ ሀብት ናቸው። ለህዝቡ አገልግሎት የሚሰጡ ተቋማት ናቸው። አንዳንዶቹ ተጠግነው ወደ ተግባር መግባት የሚችሉ ናቸው። እሱን እየለያን ለይተንም ወደ ተግባር ያስገባናቸው አሉ። ከውሃ አቅም ጋር ማነስ ጋር ግን ወደ ላይ ያለመውጣት ነገር ስላለ ህብረተሰቡም ጥሏቸው ድሮ ለምሳሌ የህብረተሰቡ እዛ ቦኖን ብቻ የሚጠቀም ህብረተሰብ ስለነበረ እዛ ጋር አካባቢ ቦኖ አለ። አሁን ግን በየቤቱ ስለገባ ቦኖን ላይጠቀም ይችላል። አንዳንድ አካባቢዎች ላይ የሚስተዋለው ማለት ነው። በየቤቱ ቧንቧ ስላለ ቦኖ ላይ ሄዶ ግን እነዛን ቦኖች ደግሞ የሚጠቀም ከሌላ ቦታ አካባቢ ደግሞ መጥቶ የሚጠቀም ሰው ስላለ እነሱን እንደገና ጥገና የማድረግ ውሃ አቅም ያለባቸው ቦታዎች ላይ ማለት ነው። ውሃ አቅም የሌለባቸው ቦታዎች ላይ እንዲሁም እንደገና ማሻሻያ አድርገን ዝቅ አድርገን ቧንቧዎቹን ዝቅ አድርገን ህብረተሰቡ እንዲገለገል ያደረግንባቸው ቦታዎች አሉ። ስለዚህ አሁን የእነሱ መጨረሻቸው ሊሆን የሚችለው ከባለድርሻ አካላት ጋር ተነጋግረን ውሃ የሚጠቀሙባቸው ህብረተሰቡ ውሃ ሊጠቀም የሚችልባቸው ቦታዎች ላይ ያሉን እንደገና ማሻሻ አድርጎ አገልግሎት እንደሱ ማድረግ ነው። የውሃ ችግሩ የበረታባቸው የከተማዋ ነዋሪዎች የበላቴ ወንዝን ለተለያዩ አገልግሎቶች እንደሚጠቀሙበትም ተመልክተናል። ከወንዙ ውሃ እየቀዱ ለከተማዋ ነዋሪዎች በጀሪካን 10 ብር በመሸጥ የሚተዳደሩም እንዳሉ በቆይታችን ታዝበናል። ቁሊቶ ከተማ ላይ የሚስተዋለውን የውሃ ችግር ይፈታል ተብሎ የታመነበትና የከተማዋ አካል በሆነው ህንጣሜ ተብሎ በሚጠራው አካባቢ ከዛሬ 2 አመት በፊት የጥልቅ ውሃ ጉድጓድ ቁፋሮ ከቀድሞው የደቡብ ውሃ ስራዎች ድርጅት ጋር በተደረገ ውል አማካኝነት ተከናውኗል። ይሁን እንጂ እስካሁን ጥቅም ላይ አልዋለም። በስተኋላ የምትመለከቷቸው እነዚህ ግዙፍ ማሽነሪዎች የደቡብ ውሃ ስራዎች ድርጅት ንብረት ሲሆኑ በዚህ በአላባ ከተማ አስተዳደር ህንጣሜ ተብሎ በሚጠራው ስፍራ ላይ የጥልቅ የውሃ ጉድጓድ ቁፋሮ ለማድረግ የመጡ ናቸው። ከዛሬ 1 አመት ተኩል በፊት በ4.5 ሚሊዮን ብር የደቡብ ውሃ ስራዎች ድርጅት ከአላባ የውሃ አገልግሎት ድርጅት ጋር ውለታ ፈርሞ የንጹህ መጠጥ ውሃ ከዚህ አካባቢ በቁፋሮ ለማግኘት አስበው ነው የመጡት። ነገር ግን አገልግሎቱን መስጠት ሳይጀምሩ እንደዚሁ ማሽነሪዎቹም ፀሐይና ዝናብ እየተፈራረቀባቸው ይገኛል። ከደቡብ ውሃ ስራዎች ጋር የገባነው ውል ይሄን ጉድጓድ ቆፍሮ ውሃውን አውጥቶ እንድሰጡን ነው እንድሰጡን በሶስት ወር ውስጥ ውል አጠናቆ ውሃውን እንድሰጡን ነበር የተሰማነው። ከዛ ስራው ተጀምሮ በአንድ ወር ጉድጓዱን ቆፍረው ነው ጉድጓዱን ቆፍረው ሌሎች ማቴሪያሎች ሳይሰሩ ነው የቆመው። የውለታውስ ዝርዝር ምን ይመስላል? ውል የገባነው 4.5 ሚሊዮን ብር ነው። ከዛ ውል የገባነው አንደኛ ጉድጓዱ ላይ የሚያስፈልጉ ፊቲንጎች አሉ፣ የሚገቡ ኬዚንግ፣ ቁፋሮ
እነዚህ ሁሉ ተደምሮ ወደ 4.5 ሚሊዮን ብር ይመጣል። ስለዚህ ያ ቁፋሮ ተቆፈረ እንጂ ጉድጓዱ ላይ ኬዚንጎች አልገቡም። የውሃ ምርት የሚያመርቱ ፓይፖችም አልገቡም። እነዚህ ሁሉ ተሰርቶ ነው እንዲሰጡን ነው ወለ ገባ ነው። ከዛው ሲተሰራ ስራ ምን ነው ጉድጓድ ቁፋሮ ብቻ ነው ተቆፈረው። ከዛው ሌላ ሲተሰራ ነው የለም። በፍጥነት ነው እንትኑ የቁፋሮ ስራ ያለቀው። ከዛ በኋላ ግን ከተቆፈረ በኋላ ግን ኬዚንግ በመጥፋቱና የበጀት ጥረት ተቋሙ ስለገጠመው የደቡብ ስራዎች በዛ ምክንያት የቀረ የቆመ እንትን ነው ተቋም ነውና እሱን ከነሱ ጋር ያወራን ያለው አሁን ከማዕከላዊ ኢትዮጵያ ጋር ያወራን ነው። እሱን የሱብስዛ ላይ ያለው ችግር ለምሳሌ የኬዚንግ ችግር ከሱ ከተፈታ ይሄ ውሃ ደግሞ ለህብረተሰቡ ቶሎ አገልግሎት መስጠት ስለሚገባን የተለያዩ ስራዎችን እየሰራ ነው። አሁን ከማዕከላዊ ኢትዮጵያ ክልል ጋር እያወራን ነው ማለት ነው እሱን በተመለከተ። ለዚህ ቀጣይ ከነሱ ጋር አውርተን ነገሮችን ቶሎ አስተካክለን ጉድጓዱ አገልግሎት መስጠት የሚችልበት ደረጃ ላይ እንድደርስ የተለያዩ ስራዎችን መስራት ያስፈልጋል። እያወራን ነው ከነሱ ጋር ተጨማሪ የሆኑ ስራዎች መስራት ያስፈልጋል ማለት ነው። ሌላውና የአይናችን የመርመራ ዝግጅት ትኩረቱን ያደረገበት በከተማው የውሃና ፍሳሽ አገልግሎት ድርጅት ላይ የሚስተዋሉ የሰራተኛ ቅጥር፣ የፋይናንስ አሰራር ግድፈቶች እንዲሁም የንብረት አያያዝና ወጋገድ ላይ በተስተዋሉ ችግሮች ላይ ነው። የቀድሞው የደቡብ ክልል የኦዲት ግኝት እንደሚያስረዳው በተቋሙ ከ2011 እስከ 2015 ዓመተ ምህረት ድረስ የተቋሙ አመታዊ የግዢ እቅድ የሌለውና ሰራተኞችም በትምህርት ደረጃም ሆነ በስራ ልምድ ሳያሟሉ የሚፈጸሙ የስራ ቅጥሮች መኖራቸው ተረጋግጧል። ላለፉት 5 አመታት ማለት እንችላለን አሁንም ድረስ ለቀጠሉ ችግሮች የንብረት ቆጠራም አላካሄዳቸውም። ስለዚህ ተቋሙ ሀብቱን ምን ያህል ሀብት እንዳሉ በቁጥር ለይቶ አያውቅም። እስካሁን ባለው ለነዚህ ሀብቶች ተጠያቂው ማን ነው? 2011 ስቲል ነው እስካለንበት ድረስ ተቆጥሮ አያውቅም። ንብረት ተቆጥሮ አያውቅም። ያው የሀብት አሰባሰቡን በዛ ልክ ነበርና የንብረት ተቆጥሮ ስለማያውቅ እኛ ከተካረግን በኋላ አንደኛ ለውጥ ብለን ያሰብነው ነገር ለዛ ነገር ተጠያቂነቱ ራሳችንን አድርገን እንደ ተቋም ወስደን ያንን እንደ ኃላፊነት ወስደን ተቋሙን ንብረቶችን የመሰብሰብ እና የማደራጀት እና ካለንበት ግኝት ወረዲ ከዚህ ቀደም ወዲህ ግኝቶች ነበሩ እንደ ተቋምም ትልቅ የተዘረከረክንበት ነገር ነበረ። ያንን ነገር ለማስተካከል ያሉን ሀብቶቻችን ተጠያቂ ራሳችንን በማድረግ ቀጣይ ያለፉ ስርዓቶችን ሳይሆን እኛ ራሳችን እኛ ባለንበት ሰዓት ላይ ምን ሰራን የሚለው ነገሮችን ለማጣራት በሰራናቸው ስራዎች ላይ በአጭር ጊዜ ውስጥ ያመጣናቸው ለውጦች አሉ። በአይን የሚታዩ የሚዳሰሱ ለውጦችን አምጥተናል። ተጠያቂነቱ ቅድም እንደተባለው እኛው እንደ ራስ ምክንያቱም እንደ ተቋም ይሄ ተቋም የኔ ነው፣ እንደ ፋይናንስ ደግሞ ማስተዳደር ያለብን እኛ ነን። ያንን ነገር ተገንዝበን ያሉን ሀብቶቻችንን አምጥተን ቅድም ላልከው ለንብረት ቆጠራ ኦልሬዲ ንብረት ከተቆጠረ በጣም ረጅም ጊዜ ሆኖታል። ይህን ነገር ለማስተካከል የግድ ሀብት መሰብሰብ አለ። ሀብታችንን ወደ ንብረት ክፍል አምጥተን ወደ ተቋም አምጥተን መግባት ባለበት ልክ አግብተን አደራጅተን የመመዝገብ ስራ እየጀመርን ያለ ነው። የተወሰነም የተመዘገበ አለ፣ የተወሰነ ያልተመዘገበ አለ። ቀጣይ ባሰብናቸው እቅዶች ላይ በዚህኛው በጀት ዓመት ኦልሬዲ ከሁለት ወር በኋላ ቆጠራ እናካሄዳለን ብለን እናስባለን። ይህን ኦዲት መነሻ በማድረግ እንደ ተቋም ማስተካከል የሚገቡን ነገሮችን በፕሮግራም እቅድ ይዘን በየሩ ወመቱ መሰራት ያለባቸውን ስራዎች እንዲሰሩ እንደ ተቋም ትኩረት አድርገን እየሰራ ነው። በየአመቱ ግን የውስጥ እና የውጭ ኦዲተሮች ላይ ያለውን በየአመቱ ማስተካከል በየአመቱ በየስድስት ወሩ ማስተካከል ይገባል። ይህን ፈር እያሳዘን ነው። ለምሳሌ የውስጥ ኦዲተራችን አሁን ስራ ላይ ናቸው ያለሁት ማለት ነው። ይህን ኦዲት መነሻ አድርገን ነው ቀጣይ ባለፉት የተበላሹ ነገሮች እንዳይቀጥሉ አሁንም ያሉ ችግሮች ካሉ እንዳይቀጥሉ ማድረግ ያስፈልጋል። ከዚህ ባሻገር ተቋሙ ላለፉት 5 አመታት በውጭም ሆነ በውስጥ ኦዲት ተደርጎ አያውቅም። የንብረት መመሪያ ደንቡ ቢያንስ በአመት ሁለቴ በውጭ ኦዲት በአመት አንዴ ይላል። እነሱ ነገሮች ኦዲት መደረግ አለበት። አዎ መደረግ አለበት። በዚህ በጀት አመት ግን እቅድ ይዘን መፈጸም ካለባቸው ኦልሬዲ ከዚህ ከንብረት ቆጠራው ጋር ተያይዞ ኦዲትም እንዲደረግ የማድረግ አሁን ለምሳሌ የንብረቱን ኦዲት ከቆጠራ በኋላ ማድረግ ላይቻል ይችላል። ተቆጥሯል ኦልሬዲ የተቆጠረ ነገር ኦዲት አይደረግም። ቀጣዩ ላሉት ፕላን እናደርጋለን። አሁን ላለው ግን ለኦዲትም አመቺ አይደለም። አንዱን ከዛ ነው የምናመጣው፣ አንዱ ከተለያዩ ቦታዎች ነው የምናመጣው። ለዛ የተረሱም ይኖራሉ፣ ካሰብካቸው የተጨመርካቸው ሊኖር ይችላል። ለኦዲት አመቺ አይደለም። ለኦዲት ግን አመቺ እንዲሆን
እኛ ቀድመን መስራት ያለብን ነገሮች አሉ። እሱን እየሰራን ያለ ነው። ግን ወደ ክፍያውና ወደ ፋይናንስ ወደ ግዢው ስመጣለ ወሪት መደረግ አለበት። አዎ መደረግ አለበት። በተለይ በ2016 በጀት አመት ላይ እኛ በንቅ ይሰርታ እየሰራን ያለ ነው። የኦዲት የውስጥ ኦዲት ፋንክሽናሊቲ ክላስ አዘጋጅተን እያንዳንዱ ነገር አዘጋጅተን ኦልሬዲ የኦዲት አድራጊ ባለሙያም ስላለን እሱ ፋንክሽናል እንዲሆን የማድረግ ስራ ሰርተናል። ስቲል ነው መታየትም ስለሚችል ማለት ነው። እኚህ ነገሮችን የሰራንበት አግባብ አለ። ግን ፋንክሽናል ነው ወይ ኦዲት ሰርተዋል የሚለውን አልሰራም። እስቲ እንደው ለንጽጽር እንዲረዳ በፊት ላይ እንዴት ነበር የነበረው? አሁን ላይ አሻሻልን እያሉች ስለሆነ ለውጡስ እንዴት ነው የሚገለጸው? ለውጡን እንግዲህ በተግባር እያየን ያለ ነው። መጀመሪያ ላይ የነበሩ የኬስ ቲሞች ባዶ የነበሩ ኬስ ቲሞችም የውስጥ ማስታወቂያ በማውጣት ወደ 16 የሚሆኑ የስራ መደቦችን ያነበሩትም ማለት ነው። መጀመሪያ የነበረው ባለሙ አንድ ወይም የተወሰነ ቦታ ላይ ታጭቆ የነበረውን ከላይ ጀምሮ ከዋና ስራ ሂደት ኬስ ቲሞችን እንደገና ወደ ባለሙያ በመውረድ የማስተካከያ ስራ ነው የሰራ ነው ማለት ነው። ስለዚህ እያንዳንዱ መደብ ላይ ያሉ የስራ መደቦችን ካሳዝም በኋላ በስርም በትምህርትና በስራ ልምድ አወዳድረን ሁሉም ቦታን የማሳዝም ስራ ከሰራን በኋላ በተግባር የሚታዩ ለውጦች አሉ። መጠቅ ያለበት ሰው የለም ወይ ብቻም ሳይሆን አለበት። ምክንያቱም እዛ ጋር የስራ ሂደት አስተባባሪ ፋንክሽናል ሆኖ ሲቀመጥ ዋነኛው ነገር የሚያስተዳድረው ያ መመሪያ ነው። ከዛ መመሪያ ጣሰ ማለት ወደ የመጀመሪያ ተጠያቂ ያ የስራ ሂደት አስተባባሪ ነው። ለዛ እንደ ስራ ሂደት አስተባባሪ መውሰድ ያለባቸውን ሪስኮች ወስደን ያው ቀጣይ ላይ በሚገኙ ነገሮች ቀደም እንደተጠቆምኩ መጠየቅ ያለብን ተቋም ባለሙያ በዛ ሰዓት የነበሩ ባለሙያዎች አሉ። እነሱም ብቻም ሳይሆን ሌላም የገበያ ሰባሰብ ላይ ያሉ ባለሙያዎች አሉ። እነዛንም ጭምር አድርገን የመጠየቁ ነገር ወይም የማስተያየቁ ነገር ቀጣይነት ይኖረዋል ብዬ አስባለሁ። ችግሩን በተወሰነ መልኩ ለማየት የተካሄደበት ሂደቶች አሉ። ንብረቶችን ማኔጅ ለማድረግ ያሉ ንብረቶች አሉ፣ ቢሮ አካባቢ ላይ ያሉት አሉ። እነሱን ስርዓት ባለው ሁኔታ እንዲቀመጡ ለማድረግ የተሞከረበት ሁኔታ ላይ ሳይት ላይ ያሉ ንብረቶች አሉ እና ያሉን ስቶሮችም አሉ። እነሱም በምን አይነት መልኩ ነው እየታዩ ያሉት የሚለውን ነገር እኛም በአካል አጋጣሚ ሆኖ እኔም የሚያውቃቸው ነገሮች ነበሩና ለማስተካከል የሞከርናቸው ነገሮች አሉ። በተቻለን መጠን ደግሞ ሰፋ አድርጌ ማስተካከል ያለብን ጉዳዮችም አሉ። አቅም የሚፈልጉትም አሉ። ግን አቅም ይፈልጋሉ ብለህ ዝም የምትላቸው ነገሮች የሉም እና ጊዜ እስከምታገኝ ድረስ ማስተካከል አለብን። በየደረጃው እንዲስተካከሉ ብልሽ እንዳይገጥማቸው፣ ዝገቶች እንዳያገኛቸው ለማስተካከል የተሰሩ የተወሰኑ ስራዎች አሉ። የሀላባ ቁሊቶ ከተማ የውሃ አገልግሎት ድርጅት ላለፉት 5 ዓመታት ከፍተኛ የሆነ የአሰራር ግድፈቶች የተስተዋሉበት፣ የፋይናንስ አሰራርና መመሪያን ያልተከተሉ ግዢዎች የተፈጸሙበትና የውስጥና የውጭ ኦዲት ያልተከናወኑበት ነው። ይህን ተከትሎ እየተወሰዱ ያሉ የእርምት እርምጃዎች ይበል የሚያሰኙ ቢሆንም አሁንም ግን ከውሃ ቁጥጥርና ስርጭት፣ ከንብረት አያያዝና አስተዳደር እንዲሁም ከተጠያቂነት አንጻር የሚቀሩ ስራዎች ትኩረት ሊሰጣቸው ይገባል የፕሮግራማችን መልእክት ነው። አበቃን።